ተስፋሁን ጥላሁን ይባላል ከዩኒቨርሲቲ ከተመረቀ በኋላ ሰላም ሚኒስቴር የሚያዘጋጀውን የበጎ ፈቃደኞች ስልጠና ሁለተኛውን ዙር ሰልጥኗል ይህ ፕሮጀክት የሰላም ሚኒስቴር ፕሮጀክት ሲቆቋም ተማሪ ነበር ጥር 29 2013 ተመረቅ ሁለተኛ ዙር ላይ ደረሱ ከባህርዳር መጥ ቸ ዩኒቨርሲቲ የም ብሔረሰብ ላይ የበጎ ፍቃድ አገልግሎት እንዲሰጥ ስለተመደበበት ማህበረሰብ ግን ከዚያ በፊት ሰምቶ አያውቅም የም የሚባል ብሄር መኖሩን አላቅ ከዛ በፊት ግን አጋጣሚ የሚድል ነው እዛ ደረሰኝ ና እዛ ሄዱ እዛ አካባቢ ሂጄ የአካባቢን ማህበረሰብ እሴት ባህል እንግዲ አክባሪነት እንግዲ ተቀባይነት ከዚህ በፊት የነበራቸው ታሪክ ከሌሎች ማህበረሰቦች ጋር ከሌሎች ህዝቦች ጋር አንዱ የመኖር ባህል እሴታቸው ታሪካቸው እንዴት ነው የቆዩት የሚለውን ነገር በደንብ ነው። ይህን ብቻ አይደለም እዛ አካባቢ በጣም ለየት የሚያደርጋቸው ቻለው ባህላዊ ዳኝነት አለ ይህ አይደለም በዛ አካባቢ ያሉ ማህበረሰቦችን የተጣሉ ማህበረሰቦች ማስታረቅ ቀርቶ ሌላ ድንበር ማስታረቅ የሚችል አቅም ያለው ነው ከዚም በተለየ ደግሞ ሳሞ የታይ የተሰኘ ባህላዊ የመድኒት ቅመማ ባህል አላቸው ተስፋሁን ባለፈበት መንገድ ያለፉ ስለ በጎ ፈቃድ አገልግሎት ከትውልድ ቀያቸው ራቅ ብለው የሄዱ ከበጎ ፈቃድ ስራቸው መሳ ለመሳ ስለማያውቁት ማህበረሰብ ያጠኑ ሀገር ከመንደር ከፍ እንደምትል የገባቸው ከ46000 በላይ ወጣቶች አሉ እነዚህ ወጣቶች ለስድስት ወራት ከከወኑት በጎ ፈቃድ መጠናቀቅ በኋላ ለማሰባሰብ ያለመ ማህበርን ለማቋቋም ታስበው የተለያዩ እንቅስቃሴዎች ሲደረጉ ቆይተዋል ከጥር 14 ቀን 2016 ዓ ምህረት ጀምሮ ጊዜያዊ ኮሚቴ ተዋቅሮ ሲሰራ ከቆየ በኋላ በዛሬ ሁለት የኢትዮጵያ ወጣቶች የሰላም በጎ ፈቃደኞች ማህበር የምስረታ ጉባኤውን አድርጓል ይሄ ማህበር ትልቁ ዋነኛው እንዲመሰረት የተፈለገበት ዓላማው ምንድን ነው 46 ሺህ ወጣት ከአንደኛ ዙር እስከ እስከ ሰባተኛ ዙር ድረስ የብሔራዊ በጎ ፍቃድ አገልግሎት በተለያዩ ክፍል ሀገራት ወይም በተለያዩ ሀገራት ሰጥተው ወደ የቤተሰቦቻቸው ተመልሷል እና እነዚህ 46 ሺህ ወጣቶች እንግዲህ ወጣት ሲባል እውቀት አለው ጉልበት አለው ኃይል አለው እነዚህም ወጣቶች በአንድ ማህበር ማደራጀት ማለት እንደ ኢትዮጵያ ለሀገርም ጥቅም አለው እና ከዛ አንጻር የመጀመሪያ አሁን ያሰብ ነው የመጀመሪያ ደረጃ ምንድን ነው እነዚህን 46 ሺህ ወጣቶችን በማህበር ማደራጀት ና እነሱን ኮሌክት አድርጎ መሰብሰብ ነው ትልቁ አላማችን የሰላም ሚኒስቴር የወጣቶቹ በማህበር መሰባሰብ ለሀገር ግንባታ ጉልህ ሚና እንደሚኖረው ያምናል መሰባሰባቸው እጅግ በጣም ጥሩ ነው ይሄ የድረ ድረ አገልግሎት እኛ ለስድስት ወር ያህል እንዲያገለግሉ አድርገና ከዚህ በኋላ ደግሞ ተወትኖ እንዲቀርቡ አንፈልግም ና በሀገር ግንባታ ውስጥ የራሳቸውን ትልቅ ሀላፊነት አሻራ እንዲወጡ እናደርጋለን ብለን እናስባለን በሀገር ግንባታ ውስጥ ያላቸው ሚና ደግሞ ለማጎልበት በህብረት መሰባሰብ በጣም አስፈላጊ ነው እና እነዚህ ወጣቶች በአፍሪካ በሀጉራችን በቀጠናችን ጭምር ተጽዕኖ ፈጣሪ ሊሆኑ የሚችሉ ናቸው ያለፉትን 23 ዓመታት ወጣቶች ላይ የሰራው ሪዲም ደ ጀኔሬሽን ግብረሰናይ ድርጅትም በራሳቸው በወጣቶቹ ተነሳሽነት የተቋቋመው ማህበር ጥቅሙ ከፍ ያለ በመሆኑ ድጋፉን አጠናክሮ እንደሚቀጥል ይገልጻል ወጣቶቹ የራሳቸው ሀሳብ ነው ራሳቸው ናቸው ይህንን ማህበር ለማቋቋም የተነሳሱት እንግዲህ እስካሁን በዚህ ስልጠና ሂደት ውስጥ የተሳተፉት ወጣቶች ከ46 በላይ ወጣቶች ናቸው በሁሉም አገራችን ክፍል ውስጥ ያሉ ወጣቶች ናቸው በሁሉም አካባቢ ሄደው ማህበረሰብ ያገለገሉ ወጣቶች ናቸው ስለዚህ ይሄን እድል ለምን አንፈጥርላቸውም ተደራጅተው የበለጠ ስራ እንዲሰሩ የበለጠ ሀገር ሊያገለግሉ የሚችል በቀጣይነት ምቹ ሁኔታ በተለይ ከሰላም ግንባታ ጋር ተያይዞ ምቹ ሁኔታ ለምን አንፈጥርላቸውም ከሚል አብረናቸው ለማገዝ ቴክኒካሊ እና ደግሞ በምናቀው አቅማቸውን ከማሳደግ አንጻር ወደፊትም ደግሞ በቀጣይነት እንዲቀጥሉ ከማድረግ አንጻር ወጣቶቹን በመደገፍ ነው አሁን ስራውን ያለ ነው ማለት ነው። በዚያ የምስረታ ጉባኤ ላይ ከሁሉም ክልሎች የተውጣጡ በጎ ፈቃደኛ ወጣቶች የተገኙ ሲሆን በማሃበሩ ምስረታና በቀረበው የመተዳደሪያ ደንብ ላይ ውይይት አድርገዋል።